ሰላም እንዴት ናችሁ? ውድ ያማኑ ቴክ ቲፕስ የዩቲዩብ ቻናል ተከታታዮች ዛሬም እንግዲህ ጂጎ ሰሚባል መረጃ ይዤላችሁ ተመልሻለሁ። ከስልካችሁ ላይ ሊኖር የሚገባ ምርጥ አፕ አስተዋውቃችኋለሁ። ሁላችሁም ይሄን አፕ እንደምትወዱት ምንም ጥርጥር የለኝም። ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ያልገባችሁ ማንኛውም ነገር ካለ ሐሳብ አስተያየታችሁን እንዲሁም ጥያቄያችሁን ኮሜንት መስጫ ላይ ጻፉልኝ፣ ለጥያቄያችሁ መልስ የምሰጥ ይሆናል። ቪዲዮውን ደግሞ ስትጀምሩ ሁላችሁም ላይክ ያረጋችሁ ጀምሩ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም ደግሞ የደውል ምልክቷን በመንካት ኦን ላይ በማድረግ በየጊዜው መለቃቸው አሪፍ አሪፍ መረጃዎችም አስቀድሞ ለእናንተ እንዲደርሱ ማድረግ ትችላላችሁ። አፑን ከየት እንደምታወርዱ መጨረሻ ላይ ሳያችኋለሁ። ሁላችሁም ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። አፑ ይህንን ይመስላል። እንከፍተዋለን። አፑን ለመጀመሪያ ጊዜ ስከፍቱ በዚህ መልክ ያመጣላችኋል። ስታርት ናው የሚለውን ከስር እነካለን። አክሰሲቢሊቲ የሚለውን አማራጭ እንመርጣለን። እዚህ ጋም ኢንስታልድ ሰርቪስ ውስጥ እንገባና አፑን እንመርጣለን። ከዛም ለአፑ ፍቃድ እንሰጣለን። በዚህ መልኩ ከስር አሎ እንለዋለን። አሁንም ከስር ድሮ ኦቨር አዘር አፕ የሚለውን እንመርጣለን። ከዛም እዚህ ጋር አፑን መርጠን ለአፑ ፍቃድ እንሰጣለን። ከሰጠን በኋላ ወደኋላ ስንመለስ በዚህ መልኩ አፑ ይከፍትልናል። እንደምትመለከቱት ይሄ አፕ ሁላችሁም እንደሚጠቅማችሁ ተስፋ አረጋለሁ። የአፑ ጥቅም እንግዲህ እዚህ ጋር እንደምትመለከቱት በማንኛውም ቋንቋ የጻፉ ጽሁፎችን እኛ ወደሚገባን ቋንቋ በቀላሉ ሊቀይርልን የሚችል አፕሊኬሽን ነው። እንዴት እንደምንጠቀም ደግሞ አሳያችኋለሁ። በዚህ መልክ ሲያመጣልን ከላይ የኤክሷን ምልክት ክሊክ አድርገን እንዘጋለን። እዚህ ጋር እንደምትመለከቱት ፎሬን እንዲሁም ደግሞ ኦሪጂናል ላንጉጅ አለ። ሁለቱን እናስተካክላለን። ፎሬን የሚለው ጋር ጽሁፉ የተጻፈበትን ቋንቋ እናስገባለን። ለምሳሌ በእንግሊዝኛ ከተጻፈ እዚህ ጋር እንመርጥና ፎሬኑን በዚህ መልክ አስገባን በኋላ ኦሪጂናል ላንጉጅ የሚለውን ክሊክ እናደርጋለን። ከዛም በኋላ ወደ ምን እንዲተረጉምልን እንፈልጋለን። እዚህ ጋም እኛ ወደ ምንፈልገው ቋንቋ አይነት እንዲተረጉምልን ምንፈልገውን ቋንቋ እንመርጣለን። በዚህ መልክ አስተካከልን በኋላ እንግዲህ ጨርሰናል። ከዚያ አፕ እንወጣለን። በነገራችን ላይ ግን ከላይ ይሄ ነገር ኦፍ ከሆነ ይህንን ኦን ማድረግ እንዳትረሱ። እስኪያው ለምሳሌ የምንፈልገውን ቋንቋ እዚህ ጋር እንዴት እንደሚተረጉምልን ላሳያችሁ። የስልካችን ጠርዝ ላይ እንደምትመለከቱት የሆነ ምልክት አለ በስተግራ በኩል። እሱን ይዘን ወደታች እናወርደዋለን፣ ምንፈልገው ጽሁፍ ላይ እናስቀምጠዋለን። በዚህ መልኩ በምናደርግበት ጊዜ ያንን ጽሁፍ እኛ ወደ ምንፈልገው ቋንቋ ይተረጉምልናል በቀላሉ። የዓለም ቋንቋዎችን በዚህ መልኩ መረዳት ትችላላችሁ። ሁላችሁም ይሄ አፕ እንደሚጠቅማችሁ ተስፋ አረጋለሁ። አሁን ደግሞ ይህንን አፕ ከየት እንደምትወርዱ ላሳያችሁ። ወደ ፕሌይ ስቶር እንገባለን። ከላይ ሰርች ቦታው ላይም ትራኒት ብለን ሰርች እናደርጋለን። ይህንን ይመስላል እንግዲህ አፕሊኬሽኑ። ሁላችሁም ከስልካችሁ ላይ ልጭኑት የሚገባ በጣም ምርጥ የሆነ አፕሊኬሽን ነው። የዛሬው መረጃ ይህንን ይመስላል። ሁላችሁም እንደምትጠቀሙበት ተስፋ አረጋለሁ። ከጠቀማችሁ ላይክ ማድረግ አትርሱ። በቀጣይ ጊዜ በአሪፍ መረጃ እስከምንገናኝ ድረስ ቻው።